سكن سكن كاس كاس يا وجن دم كنتون دايفاس سكن سكن كاس كاس حسب نبت أبو طالدندر يا باش كركر بقاف ندور بدون ناتشي وكتوات ندور كادزاش إسكال كوركن الناش كركر تدرك كن تكام كل فاسا بيزو عهي حسب فسون بزو يا وجن دم كنتون دايفاس الناش كركر يا ركس መንገድ ላይ የትራፊክ አደጋ በየአመቱ ወደ 1.3 ሚሊዮን የሚጠጉ ሰዎች ህይወት በአለም ደረጃ ማለፉን በአለም ጤና ድርጅት የሚወጡ መረጃዎች ያመለክታሉ። ከ20 እስከ 50 ሚሊዮን ተጨማሪ ሰዎች ደግሞ ለከባድና ቀላል አካል ጉዳት ይዳረጋሉ። የመንገድ ላይ የትራፊክ አደጋ በግለሰብ በቤተሰብና በአጠቃላይ በሀገር ላይ ከፍተኛ ኢኮኖሚያዊ ኪሳራ ያስከትላል። سلام تينا استلن ود ترافيك دنت پروگرام تكتاتايو چاچن بزاريو زگجي تاچن بكونا بملكام سنم اقباري تانسو عشقر كاريو چن بمافرات اسكفيوني منگر لاي ترافيك ادگا بمكلاك الرگد يا عشقر كاري ما سلطنيا تقوامات مينا كفتنيا موهونو يتاوقال تاديا بادي سببا كتما بميگن باند ما سلطنيا تقوام تغنطن سلاس سرارا چو يميداسس پروگرام ازگاش تنال اسك پروگراما چن فسامي كوي تاچو هايلين ከዘጠና ፐርሰንት በላይ የሚሆነው የመንገድ ላይ የትራፊክ አደጋ የሚከሰተው ዝቅተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ ነው። የመንገድ ላይ የትራፊክ አደጋ የሞት መጠን በአፍሪካ ክልል ከፍተኛ ሲሆን በአውሮፓ ክልል ደግሞ ዝቅተኛው ነው። ከአምስት እስከ 29 ዓመት ዕድሜ ያላቸው ህጻናትና ጎልማሶች ዋነኛው የሞት መንስኤ ሲሆኑ የዚህ አደጋ አስከፊነት በሀገራችን ኢትዮጵያ አሳሳቢ ከሆነ ውሎ ማደሩ ግልጽ ነው። የመንገድ ላይ የትራፊክ አደጋ የፈጣሪ ቁጣ አይደለም። የትራፊክ አደጋ ሰው ሰራሽ በሆነ ችግር የሚመጣ ነው። ይሄ ጉዳይ ባጭሩ ካልተቀጨና መፍትሄ ካልተሰጠው በርካታ አካል ጉዳተኛ ማህበረሰብ በሀገራችን ላይ የሚፈጠርበት በኢኮኖሚውም ከፍተኛ ጫና የሚፈጠር ብዙ ወላጅ አልባ ህጻናትና ጧሪ አልባ የሆኑ አረጋውያን ሊፈጥር የሚችል ከፍተኛ አደጋ እንደሆነ ይሰማኛል። የትራፊክ አደጋ በጣም አስከፊ ነው። ዓለም ላይ የትራፊክ አደጋ አስከፊ እንደሆነ በዓለም ላይ የሚታወቅ ነው። አስከፊ ከሆኑ አደጋዎች አንዱ የመኪና አደጋ ነው። የሰውን ህይወት የሚያጠፋ ነው። የሰውን አካል የሚያጎል ነው። ስለዚህ አስከፊነቱ በእኛ ሀገር ብቻ ሳይሆን ዓለም ላይ ገዳይ ከሚባሉ አስከፊ ነገሮች አንዱ የመኪና አደጋ ነው። ለመንገድ ላይ የትራፊክ አደጋ መከሰት ምክንያቶች መፍጠን በአልኮልና በሌሎች የስነ አይምሮአዊ ንጥረ ነገሮች ተጽዕኖ ስር ሆኖ ማሽከርከር፣ ሄልሜት አለማድረግ፣ የመቀመጫ ቀበቶዎች ያለማሰር፣ የትራፊክ ህጎችን አለማክበር ከአደጋ መንስኤዎች መካከል የተወሰኑ ሲሆኑ ብቁና በስነ ምግባር የታነጹ አሽከርካሪዎችን በማፍራት ረገድ በሀገራችን ያሉ የአሽከርካሪ ማሰልጠኛ ተቋማት ድርሻ ከፍተኛ ነው። በሀገራችን ኢትዮጵያ የአሽከርካሪ ብቃት ማረጋገጫ በግል ማሰልጠኛ ተቋማት መሰጠት ከጀመረበት ጊዜ ወዲህ በርካታ ማሰልጠኛ ተቋማት ወደዚህ ስራ ተሰማርተው ገብተዋል። በኢትዮጵያ ደረጃ ከ600 በላይ እንዳሉ ይገመታል። በአዲስ አበባ ደረጃ ወደ 130 ገደማ የሚደርሱ ተቋማቶች እንዳሉ ይጠበቃል። ከነዚህ አንዱ እንግዲህ የኛ ተቋም ኪባይኪ የሽክርካሪ ማሰልጠኛ ተቋም ነው። እንደውም መሪ ቃላችን መንዳት ሹመት እንጂ ሹፈት አይደለም በሚል ጠንከር ባለ መሪ ቃል በስልጣና ጥራት ላይ የማይደራደሩ መንዳት ሹመት መሆኑን ተገንዝበው ያሽከርካሪ ብቃት ማረጋገጫ የሚወስዱ ሰልጣኞችን ለማፍራት ሳንታክት በከፍተኛ ጽናትና ጥንካሬ ለባለፉት 10 ዓመታት ስንሰራ ቆይተናል። በዚህም በርካታ ሰልጣኞችን ከተቋማችን ለማሰልጠን ችለናል ማለት ነው። ይሄንን ዋናው የ
ترافيك عدقة شجر هنو وبوانا ينتو منايو يسلت أنا بك أطرات ما نسنو يهنن هنيتا لشجر مكنيات هنو يقمتنو كهونة ملاية يلبن هنيتانو سلت أنا باقبابو يتسات أنوي للا أكبابيم يتسات أمهن على مساتاتون يهنن هنيتانو أهون إنياقا وست يعلون يسلت أنا هنيتا نايفتنا سرعاتاتشن مسمر يعزنو سرعاتنا بوضع كاريكلمن مسارات يتسرى مهننو ዋናው ትልቁ ነገር የትም ቦታም የትም አጋጣሚም ይሁን ማንኛውም ሰው ያለ ስልጣና መንጃ ፈቃድ ይዞ መገኘትና በዛም መንዳትም የለበት whatever ይሁን በየትም ቦታ በየትም አከባቢ ምክንያቱም የብቃት ምናረጋግጥበት ሁኔታ የኛ አከባቢ ምቹ የሚያደርግባቸው ሁኔታ አሉ። ማንኛውም ህጋዊ ፈቃድ የተሰጣቸው የአሽከርካሪ ማሰልጠኛ ተቋማት በአግባቡ አስተምረውና አሰልጥነው ብቁ አሽከርካሪ የማፍራት ግዴታ እንዳለበት አቶ ተስፋዬ ንጉሴ ገልጸዋል። ያው መንግስት አዋጅ 1074 ህዝባር 2000 የአሽከርካሪ ብቃት ማረጋገጫ አዋጅ ሲወጣ ያንን አዋጅ ተከትሎ ማሰልጠኛ ተቋማት የሚሰሩበት የአሰራር መመሪያና ደንብ ወጥቷል። ያው ከተቋቋምንበት ጊዜ ጀምሮ የወጣውን መመሪያ ተከትለን ነው እየሰራን ያለነው። በስርዓተ ትምርቱ በካሪኩለሙ መሰረት አንድ ማሰልጠኛ ተቋም ሊያሟላ የሚገባውን መስፈርት ከዝቅተኛ ሪኳየርመንት በላይ አሟልተን የመማሪያ ክፍሎች እንዲኖሩ ይጠይቃል። የቤተ ሙከራ ወርክሾፕ እንዲኖር ይጠይቃል። የኮምፒውተር ክፍሎች እንዲኖሩ ይጠይቃል። ቤተ መጻሕፍት ተቋማት እንዲኖራቸው መመሪያው ያዛል። እነዚህን በሚገባ በማደራጀትና በማሟላት በመስራት ላይ እንገኛለን። በስልጣኑ አሰጣጡም ላይ አንድ አሽከርካሪ ማወቅ የሚገባው መሰረታዊ ትምህርቶች፣ ዓለም አቀፍ የመንገድ ዳር ምልክቶች፣ የተሽከርካሪ የቴክኒክ አወቃቀሮች፣ የመንገድ ስነ ስርዓቶች፣ አጠቃላይ የትራፊክ ደንብ ህግጋቶቹን እንዲሁም ያሽከርካሪ ስነ ባህሪ በብዛት አደጋ የሚደርሰው ከባህሪ ጉድለት አንጻር ስለሆነ ያሽከርካሪ ስነ ባህሪ ትምርቶችን በገጽ ለገጽ ስልጠና በመታገዝ በኮምፒውተር ድጋፍ በማድረግ በሲሙሌሽን የመስለ ተሽከርካሪ እገዛ በመስጠት እንዲሁም መደበኛ የተግባር ስልጠና በመስጠት ብቃት ያላቸው አሽከርካሪዎችን ለማፍራት በመስራት ላይ እንገኛለን። የአሽከርካሪ ማሰልጠኛ ተቋማት አስከፊውን የመንገድ ላይ የትራፊክ አደጋ አስቀድሞ ለመከላከልና ለመቀነስ ብቁና መልካም ስነ ምግባር የተላበሰ አሽከርካሪ በማፍራት ረገድ የሚያደርጉት ተግባር ከፍተኛ ሊሆን ይገባል። ብቃት ያለው አሽከርካሪ ማውጣት ካልቻለን የትራፊክ አደጋ አይቆምም። ስለዚህ የትራፊክ አደጋ የሆነ ቦታ እንዲቆም እንፈልግ ከሆነ ብቃት ያላቸው አሽከርካሪዎች ያስፈልጉናል። ብቃት ያለው አሽከርካሪ ደግሞ ለማፍራት ብቃት ያለው ማሰልጠኛ ተቋማት ግንባር ቀደም ይሆናሉ። በዚህ ረገድ በአዲስ አበባን ተጨባጭ ሁኔታ ብንመለከት አዲስ አበባ አሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን የተቋማትን ብቃት በየጊዜው እየመዘነ የተሻለ አፈጻጸም ያላቸውን ተቋማት ሞዴል የሆኑትን በመለየት የሞዴል ዕቅና በመስጠት እነሱን ያዩ ሌሎችንም ወደ ብቃት እንዲመጡ የድጋፍና ክትትል የሚያደርግበት አግባብ አለ። ይሄ አንዱ መንገድ ነው። ከመዝጋት ይልቅ ማብቃትን እንደመረ መከተሉ ሊበረታታ የሚገባ ሐሳብ ነው። ሁለተኛው ግን ብቃት ያለው ማሰልጠኛ ተቋም ብቻ በቂ አይደለም። ብቃት ያለው አሰልጣኝም ደግሞ ያስፈልጋል። አሰልጣኙ ያሰልጣኙም ውጤትን ጭምርስ ስለሆነ ስለዚህ አሰልጣኞቻችን ብቃት ያላቸው አሰልጣኞች መሆናቸውን በየጊዜው የታድሶ ስልጠና እየሰጡ የተለያየ የስነ ምግባር ስልጠናዎችን እየሰጡ የማስተማር ስነ ዘዴ ስልጠና እየሰጡ ያሉትን አሰልጣኞች የበለጠ ብቁ የማድረግ ስራ መስራት ይጠይቃል። ጥሩ የሆኑትን ደግሞ ማበረታታት መሸለም ጥሮቹን ከፍ ስናደርግ የስነ ምግባር ጉድለት ያለባቸው ወድነሱ እንዲመጡ የማስተካከያ ስራዎችን መስራት ይጠይቃል። እንግዲህ ብቃት ያለው ሰልጣኝ ብቃት ካለው ማሰልጠኛ ተቋም ብቃት ካለው አሰልጣኝ ይቀዳል ካልን ሶስተኛው ደግሞ ብቃት ካለው የስልጣና ስፍራ ነው። ብቃት ያለው የስልጣና ስፍራ ደግሞ በጣም ያስፈልጋል። ትምርቱ በጣም ጥሩ ነው። እኔ ባለቤቴ መኪና አይነዳ ግን እኔ አሁን ሲሄድና ብር ቁጭስ እዚህ በተማርኩት ብዙ ነገሮችን ልክ እንደሚነዳ ሆኜ ነው እንትን እንመለውና ትምርት ቤቱ በጣም የቀለም ትምርት ባሰጣጣቸው ሲያስተምር እንዴት አድርጎ ዲቦትድ ሆኖ ስለሚያስተምር በቃ ብቁ ሆነን እንድንወጣ ነው የሚፈልገውና ጥሩ ነው ያገኘው ትምርቱን ማለት ነው። ከዛም በኋላ ደግሞ ሲሙሌሽን የሚባል ክላስም አለ። እዛም በጣም በቃ ጥሩ ሆነን ነው እንድንሄድ እዛ ጋም ስንሄድ ውጪ ስንሄድ እንዳንደነግጥ ቀድመው ነው የሚያዘጋጁን እሱን። ስለዚህ እዚህ ጋም የተማርነውን ጨርሰን ደሞ ከዛም ጨርሰን ደሞ ወደ ውጪም ስንሄድ ትምርቱ ያለው እዚያ ካብ ያለው ኢንቫይሮንመንት በጣም ቆንጆ ነው።
የኛ የማሰልጠኛ ተቋም በከፍተኛ ኃላፊነት በከፍተኛ ስነ ምግባር የትራፊክን አደጋ ለመቀነስ አሽከርካሪዎችን ብቁ በማድረግ የበኩላችንን ጥረት በጥረት አርገን በማሰልጠን ላይ ነን ያለነው። ሲስተማችን ዝም ብሎ ቲዮሪ ብቻ ተምሮ ቀጥታ ወደ መኪና ሳይሆን ምንልከው ቲዮሪ ጨርሰው ወደ ሲሙሌተር የሚባል የመኪና ማሽን እዚህ ላይ ፍራታቸው እንዲያስወግዱ መኪና እንዴት እንደሚነዳ ማርሽ እንዴት እንደሚቀያየር መጀመሪያ በዚህ በሲሙሌተር ማሽን ለመምህር ሰጠን ስልጠና ሰጠን ፍራቻቸው እንዲያስወግዱ እና መንዳትን እዚው ማሽን ላይ ማርሽ መቀያየርን ባላንስ አርጎ መሄድን መኪና ላይ ያሉ ሲነዳ ያሉ ሲስተሞችን እዚህ ማሽን ላይ በደንብ ተለማምደው በደንብ አውቀው ነው ወደ ዋናው መኪና ስልጠና መንደለካቸው። እዚህ ለትራፊክ አደጋ ግልጽ በማድረግ አሽከርካሪዎቻችን ብቃት ከፈተና ቀድመ ፈተና እኛ የግንዛቤ ማስጠበጫ ኦሪንቴሽን እንሰጣለን። ይሄ ኦሪንቴሽናችን ዋናው ትልቁ ነገር ይሄ ኦሪንቴሽን የምንሰጥበት ዋናው ምክንያት አንደኛ የፈተና ስርዓታችን እንዲያውቁ እንፈልጋለን። ሁለተኛ የዚህ የትራፊክ ማኔጅመንት ስራዎቻችን ከተማ ሊወጡ ነው መንገድ ላይ ሊወጡ ነው ተሽከርካሪ ይዞ በሚወጣበት ጊዜ መቆጣጠሪያ መሳሪያዎችም በጥንቃቄ እንዲያይና የፍጥነት ወሰኑን ገደቡን እያየ እንዲያሽከረክር በሚያስብል ሁኔታ እኛ ግንዛቤ ማስጠበጫ እንሰጣለን። አሁን ይህንን የግንዛቤ ማስጠበጫ ስርዓታችን አንደኛ እኛ እዚህ ተቋም የምታዩት ተቋም ግዙፍ ተቋም ነው። ኦልሞስት በቀን ወደ 550 ተፈታኝ ፈትናለን። ይህን በምንፈትንበት ኦሪንቴሽን ሰጥተነው ነው የምንፈትነው። ምክንያቱም አንደኛ ሲስተም አለን ካሜራ መኖሩን ፊልም መኖሩን ከሰው ንክኪ ነጻ መሆኑን የሚገልጽ ነው አንዱ ዋናው። ሲስተም ካለን ደግሞ ሲስተም ኦዲተር አለን። ሲስተም ኦዲተሮች ካረጋገጠ በኋላ ነው መንጃ ፈቃድ የሚወስዱ። በጣም ጥሩ ብቃት ያለው ተማሪ እንዲወጣ የሚፈለግበት ቦታ ነው። እስካሁን ተዘዋውሬ ካየሁበት ወደ 6-7 ቦታ ተዘዋውሬ አይቻለሁ። እዚህ ቦታ ላይ ትንሽ ለየት ያለ ነው። ለአካል ጉዳተኞችም ያላቸው እንትን አቀባበል በጣም ደስ ይላል። በጣም ደስ ብሎኛል። አሁንም እየተማርኩ ነው። በአሽከርካሪ ማሰልጠኛ ተቋማት ለመንጃ ፈቃድ ሰልጣኞች የክፍልና የመስክ ስልጠና የሚሰጥ ሲሆን አንዳንድ ማሰልጠኛ ተቋማት ላይ በሰልጣኞችና አሰልጣኞች መካከል የሚፈጠሩ የሙስና ጉዳዮች እንዳይፈጠሩ ማሰልጠኛ ተቋማቱ ያልተቋረጠ ክትትል ማድረግ ይኖርባቸዋል። በዚህ ከኪራይ ሰብሳቢነት ጋር ከመንጃ ፈቃድን ከመግዛት ጋር ተገናኝቶ በተደጋጋሚ የዚህ ዘርፍ ስሙ ሲነሳ ይስተዋላል። መነሳቶች አይደለም ደግሞ ተጨባጭ ሆኑ ግኝቶችም ተገልጋዮቻችን ተጠይቀናል ብለው ሲናገሩን ሰማለን። እንደ ተቋማችን በተቻለ መጠን ምንድነው የምናደርገው እያንዳንዱ ሰልጣኝ ወደ ማሰልጠኛ ተማከላችን መጥቶ ይሄንን ስልጠና በሚከታተል ጊዜ ለ 15 ቀናት ያህል የክፍል ውስጥ ስልጠና ይኖራል። በመረጠው ፈረቃ የጠዋት ወይ የከሰዓት ወይ የማታ በሚማርበት ጊዜ ለተማሪው በተቻለ መጠን በብቃትና በብቃት ብቻ የብቃት ማረጋገጫውን እንዲያገኝ የገለጻን እንሰጣለን ኦሪንቴሽን እንሰጣለን። ይሄንን ኦሪንቴሽን ራሲው ባካል ግብጭ ነው የምሰጠው። ምክንያቱም ከዚህ ቤት የሚወጣው አሽከርካሪ ባንድም በሌላ መንገድ ላይ የሚደርሰው የትራፊክ አደጋ ላይ አበርክቶ ይኖራል። ሰው ደግሞ የዘራውን ያጭዳል የሚል ጽኑ እምነት አለ። ስለዚህ እንደ ተቋም ህገወጥ ወይም ደግሞ በብቃት ያልወጡ አሽከርካሪዎችን የሚያመርት ተቋም ከሆነ ተቋማችን ነገ የዚህን የዘራነውን እንደምናጭድ እናምናለን። ስለዚህ በኃላፊነት በከፍተኛ ጥረት ይህንን በመስራት ላይ እንገኛለን። ከውጭ የሚወራው እንግዲህ እንደ ድሮ ይሆን ምን ይሆን አይታወቅም። አንዳንድ ጊዜ መንጃ ፈቃድ ቤት ድረስ የሚመጣለት ነበረ በፊቱ። ይሄንን ትፈልጊያለሽ ወይ ይሄን ትፈልጊያለሽ የሚል አሁን እኔ አላየሁም። በእርግጥ ለምንድን ነው ወይ ደግሞ ብር ካልሰጠሽ እንደዚህ አታልፍም የሚባል የውጭ አሉባልታ ነው እንጂ ሰውየው እንደዚህ ካልከፈሽ አታልፊም ያለኝ ሰው ግን እኔ የለም እስካሁን ድረስ ማለት ነው። በመንጃ ፈቃድ ዙሪያ ያሉ የስነ ምግባር ችግሮች አሉ። ያው እንደሚታሰበው በህብረተሰቡ ውስጥም
ያለ እንትን አለ አስተሳሰብ አለ መንጃ ፈቃድን በገንዘብ ለማውጣት ፈተና የሚባለውንም እንደዛው በገንዘብ ለማለፍ የሰልጣኝም ያመለካከት የዚህ ያመለካከት አለ ይሄ ያመለካከት እንዴት መጣ ዝም ብሎ አልመጣ እዛ ጋር ያሉ መጥፎ ነገሮች ስላሉ ስለዚህ ይሄ የስነ ምግባር ችግር አብዛኛው እንግዲህ ማሰልጠኛ የማሰልጠን ሂደቱ ላይ አለ ግን ይሄ ማለት ሁሉም የስነ ምግባር ችግር አለበት ማለት አይደለም አንድ ሰልጣኝ ወደኛ ቢሮ መጥቶ ምዝገባ ተመዝግቦ የክላስ ትምህርት ሲጀምር ኦሪንቴሽን ተሰጥቶት ነው የሚጀምረው አንደኛ ምንም አይነት ትምህርት ቤቱ ከሚያስከፍለው ክፍያ ውጪ ለማንም ሰራተኛ ለማንም ገንዘብ ተጨማሪ ገንዘብ መክፈል እንደሌለበት እንደዚህ አይነት ችግር ቢያጋጥማቸው ወደ ስራ አስኪያጅ መጥተው ስራ አስኪያጁ ይሄንን ቅሬታ መፍታት እንደሚችሉ በስራ አስኪያጁ አፍ ኦሪንቴሽን ስለሚሰጣቸው ይሄንን ግንዛቤ ኖሯቸው ነው ስልጣናም ይጀምሩት ሰው በቂ ግንዛቤና በቂ ትምህርት ካለው የትራፊክ አደጋ ይቀንሳል እዚህ በመማርበት ትምህርት ቤት ይሄንን በተደጋጋሚ እንማራለን ተምረንም ስንጨርስ በቂ የሆነ እንትን ነው የተሰጠን ትምህርት ነው የተሰጠን እና አንዳንድ አካባቢ ላይ ስንባል ጠቅስን እኔም ለመማር ቤትኩባቸው ቦታዎች ላይ በመጠይቅ ጊዜ ምንም መልፋት አይጠበቅብሽም እና እንደዚሁ ላይሰንሱ ተሰርቶ ይመጣል ያሉኝ ሰዎች አሉ መንዳት ከሆነ ዝም ብለሽ መለማመድ ትችያለሽ ያሉኝም ሰዎች አሉ እና እዚህ ደግሞ ስመጣ በጣም በጥቆማም ነው የመጣሁት ጠይቄ ነው የመጣሁት ትምህርት አሰጣጡም ጀምሮ ደስ የሚል ነው አሁንም እዛ እንትን ላይ ነኝ መኪና እንትን እያልኩ ነው በተግባር እየተማርኩ ነው እዛም በተመደኩበት ቦታ ላይ በጣም ልጆቹ እኛ አንድ አደጋን ለመቀነስ ሁለተኛ አካል ጉዳተኞችን ብቁ ለማድረግ በደስተኛነት እንደሚያስተምሩ ነው አስከፊውን የመንገድ ላይ የትራፊክ አደጋ የመከላከል ጉዳይ ለአንድ አካል የሚተው ባለመሆኑ ሁሉም ዜጋ አደጋውን ለመከላከልና ለመቆጣጠር ኃላፊነቱን ሊወጣ ይገባዋል በተለይ አሽከርካሪ ማሰልጠኛ ተቋማት ሙያዊ ኃላፊነት የሚሰማው ስነ ምግባር የተላበሰ አሽከርካሪ ከማፍራት አኳያ ከፍተኛ ሚና ስላላቸው ትኩረት ሰጥተው ሊሰሩ ይገባል በማለት በእንግዶቻችን መልእክት ተሰናበት ሰላም አደጋውን ለመቀነስ የትምህርት ቤቶች አንደኛ ትልቅ እንትን ይኖራቸዋል ትልቅ ሚና አላቸው ሁለተኛ ያንን ደግሞ ሰጥተውን ዕውቀቱን የመጣን ሰዎች እኛ ደግሞ በተግባር መቀየር አለብን ልክ እዚህ ተማርነው ወደ ተግባር መቀየር አለብን እንጂ እኔ ብቁ ነኝ በቃ እኔ ችያለሁ ብዬ መሮጥ ወይ ደግሞ የሆነ ነገር ማድረግ የለብኝም ለምን አደጋም ማደርሰው እኔ ነኝ እዛ ጋም ሰውየ ተጠንቅቆ የሚነዳም ቢሆን እኔ ግልፍተኛ ከሆንኩኝ እኔ ነኝ መልሼ የማረገው ስለዚህ የሚያሽከረክረው መንገድ ላይ የሚጠቀመውም ሰውዬ እኩል የሆነ በተለይ እግረኛ ላይ ሹፌር የሆነ ሰው ጠንቃቃ መሆን አለበት ስለዚህ ሞር ከአደጋው የሚያጋልጠው ሹፌር ስለሆነ ሹፌር በጣም ኮንሰንትሬትድ ሆኖ በጣም ትኩረት ሰጥቶ አደጋን ቀንሶ መንዳት አለበት ያው ማሰልጠኛ ተቋም ላይ ትልቅ ኃላፊነት ነው ያለው ምክንያቱም አሰልጥነው የሚያስወጡት ሙያ ነው የማሽከርከርን ሙያ በማሰልጠኛ ተቋም ነው ኃላፊነት ተሰጥቶ ብቁ አሽከርካሪን እንዲያፈሩ ነገ መንገድ ላይ የሚደርሰውን የትራፊክ አደጋ የሚቀንስ ጥሩ ስነ ምግባር ያለው አሽከርካሪ ስለዚህ ስነ ምግባር የሚቀረጸው የት ነው ማሰልጠኛ ተቋም ላይ ነው ስለዚህ ማሰልጠኛ ተቋሞች የራሳቸውን ኃላፊነት መወጣት አለባቸው ከቷትንዱ ካደዛሽ እስካልኮርቅን
I'm not sure if you're going to be able to do it.